ሰላም ጤና ይስጥልን። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን በበጎ ስራችን ከጎናችሁ ይሁናችሁ እያላችሁ በሰላምታችን ይድረሳችሁ እንላለን። የዛሬን የቁርስ መርሃ ግብር የሁለተ ሚካኤል እና የሁለተ ማርያምን ነፍስ ይማር ሲሉ ቤተሰቦቻቸው መገበውልናል። እኔ ያረፉት እናትና ልጅ እንደሆኑ ነው ከቤተሰብ የተነገረን። የእናትና ልጅ ነፍስ እግዚአብሔር ይማርልን፣ የሁለተ ሚካኤል እና የሁለተ ማርያምን ማለት ነው። ሌሎቻችሁም ይህን ማድረግ ለምትፈልጉ በ0911112752 ዋትሳፕ እና ቫይበር ላይ ብጽፉልን፣ ቀጥታ ብደውሉልን፣ እንዲሁም በ0949465946 ቴሌግራም ላይ ብጽፉልን፣ ቀጥታ ብደውሉልን ታገኙናላችሁ። አድራሻችን ጎጃም በረንዳ ወለጋ ሆቴል ፊት ለፊት ነው። ለምታደርጉልን ሁሉ እናመሰግናለን። ስለደገፋችን ፈጣሪያችን ይደግፋችሁ፣ በያላችሁበት አምላክ ይጠብቃችሁ። የሁለተ ሚካኤልና የሁለተ ማርያም ነፍስ ይማርልን። Thank you.
ይህ የምትመለከቱት ምገባ የሁለተ ሚካኤልና የሁለተ ማርያምን ነፍስ ይማር ሲሉ ቤተሰቦቻቸው የመገቡልን ምገባ ነው። ያረፉት እናትና ልጅ ናቸው። እንግዲህ እነሱን ነፍስ ይማርልን፣ ያላችሁትንም በህይወት ይጠብቅልን። እግዚአብሔር ይስጥልን፣ እናመሰግናለን። ቤተሰቦቻቸው ናቸው የምገባ ያከናወኑልን፣ እናመሰግናለን። በህይወት በጤና ይጠብቅልን። እንዲህ ከነዳያን ጋር ማሳለፍ ለምትፈልጉ፣ በነገራችን ላይ ይህን መልካም ተግባር በየትኛውን ቦታ ማድረግ ትችላላችሁ። ነገር ግን እኛም ማገዝና መደገፍ ለምትፈልጉ አድራሻችን ጎጃም በረንዳ ወለጋ ሆቴል ፊት ለፊት ነው። 0911 11 27 52 እንዲሁም 0949465946 ቴሌግራም ላይ ብጽፉልን፣ በቀደመው ስልክ ደግሞ ዋትሳፕና ቫይበር ላይ ብጽፉልን፣ ቀጥታ ብደውሉልን ታገኙናላችሁ። ጎጃም በረንዳ ወለጋ ሆቴል ፊት ለፊት መምጣት እኛን ማግኘት ይቻላል። እናመሰግናለን። እግዚአብሔር ይስጥልን። Thank you.